ፒፕል ዊ አር ባክ ዛሬ ባዲስ ቪዲዮ ተመልሰን መጥተናል። እንግዲህ እንኳን ለብራን ጥንቀት በሰላም አደረሳችሁ። እንግዲህ ዛሬ ጥንቀት በዓል ነው። እንዴት እንደታለፈ በጣም ባሪፍ ነበር። ታንክና ከታናት አንተናው ቪዲዮ ካላያችሁ ዲጋ ካርቱቻ ካርቱ ከምትላሽው ካር ለታችሁ ዛሬም ጥንቀት በዓል ነው። እንኳን አደረሳችሁ። ዛሬ በሙዚክ ቪዲዮ ሪአክት ተመልሰን መጥተናል ማለት ነው። እንግዲህ ከሌላው ጊዜ በተለየ መልኩ አዲስ ዘፈን አመን ነገርማስ ዘገሊላም ይለውን ከዚህ ሰሞን ጋር በጣም ከሚሰማው ዘፈን የሆነ በላይ ዘገሊላም ይለው ዘፈን ነው። እስቲ ነይ ዘፈን ነው ዘፈን የሆነ ጨረፍጨረፍ ዘገሊላ ለጥቻ ሲሰማል ላስተሪዮ ማርያም እስከሚለው ፓርት ድረስ ነው ነገር ይሰማል። እና ደግሞ ክሊፑን አይቻላቅ ሶ ለምን ሪአክት አላደርግበት ለና ላይ እስቲ የዛ ጊዜ ቪዲዮ ክሊፕ እስካሁን ድረስ እንግዲህ አሁን ጊዜ ነው መሰራውና እስቲ ዛን ጊዜ ቪዲዮ ክሊፕ ምን አይነት ነው እሱን ሪአክት እናደርግበት ቪዲዮ መጥቻለሁ። ኳና ደርሳችሁ መልካም በዓል። እንግዲህ ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ፣ ላይክ ሼር ኮሜንት እንዳረሱ። ዳውን ወደ ቪዲዮ ንግባ። ዘፈኑን አቋል እንግዲህ ክሊፕ ነው እንደነ ክሬንት ነው ወይስ ከደርጉ የተለቀቀ ነው ወይስ ምንድነው? አውት ኦፍ ፍሬም ይል ለኔ ያለው ማለት ነው። ኳላሎ ወዝና አዋራው ነገር ግን ደስ ይለኛል።
ይህን ይመስላል የዘገሊል አለት ጣም ለጥምቀት ሰሞን ላይ ጣም ከሚከፈቱ ሙዚቃዎች ውስጥ አንደኛው ይሄ ነው። ጣም ያምር ደስ የሚል ነው። የጥምቀት ቫይብ ነው የሚያመጣልን ዘፈን ነው። በጣም ደስ የሚል ዘፈን ነው። ምንም ክሪቲሳይዝ ለማድረግ አይደለም፣ ይህን ነገር እንድታውቁልኝ ይፈልጋል። ጀስት ቫይብ ለማድረግ ነው ከዚህ ዘፈን ጋር ይሆናል። የዛን ጊዜ ቪዲዮ ክሊፕ አላየሁትም የተሰራ የዛን ጊዜ ነበር። ቪዲዮ ክሊፕ ምን አይነት ነው የሚለውን ለማየት ነው። የሆነ ደስ ደስ የሚል ሲኖች አሉት። የምር ግን አሮኖ ክሬት እንትን ክሮፕ ተደርጎ ይሁን ምናምን ነገር አላቅም። የሆነ እንትን አለው አውቶ ፍሬም የሆነበት ፓርት አለው ከጭንቅላቱ ምናምናምን ነገር እና ከጎን አካባቢ በጣም አውቶ ፍሬም ይሆናል። ለምን እንደሆነ አላቅም፣ ግን ኦሪጂናሉ ክሊፕ እንደዚህ ነበር እርግጠኛ ነኝ። ግን ዘፈኑ ሆነ ደስ ይላል። ክሊፑ ደግሞ እንደጠበቅኩት አለ የሆነ የጠበቅኩት አለ ዝም ብሎ ስቱዲዮ ውስጥ እንደ ድሮ ቲቪ ስቱዲዮ። ግን ይሄ በትክክል እዛ ሄዶ የተሰራ ነው። አም ጥምቀት ሲረጩ ከትክክለኛ ጥምቀት የተቀረጸ ነገር ነው። ሶ በጣም ደስ የሚል ነገር አለው። ተመችቶኛል። ትክክለኛው ጥምቀት በዘፈኑ አሳይቶናል። ደስ ይላል። ዛሬ ቪዲዮን ይመስላል። መልካም በዓል፣ እንኳን አደረሳችሁ ያልኩኝ በድጋሚ ዛሬ ቪዲዮን ይመስላል። ሶ ሰብስክራይብ አላደረጋችሁ ሰብስክራይብ አድርጉ፣ ላይክ፣ ሼር፣ ኮሜንት አድርጉ። በቀጣይ ቪዲዮ እስክንገናኝ ድረስ ፒስ። ናዝራዊ ሰማያዊ ሰ